ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ይህ ዛሬ ደግሞ ጭስ እየሞኩኝ ነው ማለት ነው። ማለት ያው እየሞኩኝ ነው አልኩኝ። ሳሊ እንዳጋጣሚ የሆነ ቦታ እንሂድ ብሎ ይዞ መጥቶ የዛራ ሳሊ ጋር ይዞ ይመጣ እና እኔ ደግሞ እሷ እንደ እህቴ ነው ማያት እሷን ሰላም አልኩኝ ምናምን እና ያው የጭስ መሞቂያ ገዝቶ ሰርፕራይዝ አደረገኝ ማለት ነው። እዚሁ እዚህ ልሞክርበት ነው። እዩኝ እንግዲህ እንዴት እንደሚመች ማለት ነው። ወንበር አለው የራሱ መሞቂያ ወይ ደግሞ ልብሱ ነው እንትኑ ሌዘር በሌዘሩ ሆኖ አንደኛ ነው በአንደኛው ነው። በጣም የሚመች ነው። በጣም ይመቻል። እንዴት አያችሁት? እኔ ተመችቶኛል። ዚፕ አለው በጣም የሚመች መሞቂያ ነው። እኔ እንጃ የበለጠ ደግሞ ቤት እየሞኩኝ ባሳያችሁ ይሻላል። ሳሌ ሌላውን ነገር ላሳያችሁና፣ አዎ ድስትም አለው እሳት እንትን ተብሎ ምናምን በድስት ማሞቅ ትችላላችሁ። ወንበሩንም ላሳያችሁ ልውጣና፣ ይሄ ድስቱ ነው። እዚህ ውስጥ የተወሰነ እሳት ይደረግበታል። ወይባ አለ፣ ወይባ ይደረግበታል ማለት ነው። እንዳያቃጥላችሁ ከፈለጋችሁት ግጣም አለው የተወሰነ ጭሱን ቀዝቀዝ ስለሚያደርግ ድስቱ ይሄ ግጣሙ መቅጠም ትችላላችሁ ማለት ነው። ይሄ እንግዲህ እዚህ ውስጥ ነው የሚሆነው። ጭስ ባይኖረውም ላሳያችሁ። ቆይ ልውጣና ላሳያችሁ። ቀድሜ ስለገባውኝ ነው መሰለኝ። ይሄው ድስቱ በዚህ ውስጥ ማለት ነው የሚገባው፣ እዚህ ውስጥ ይሆናል ማለት ነው። ይሄው እንዳያቃጥላችሁ ሽንቁር አለው ብዙ ቦታ። በጣም የሚመች ነው። መገደፊያም አለው መቀመጫው ማለት ነው። ለየት ያለ ነው እና ዘመናዊ ነገር ነው። በጣም አሪፍ ነው። ከዛ እንዳያችሁኝ ለብሼ እቀመጣለሁ ማለት ነው። እዚህ ላይ ደግሜ ለብሼ ልቀመጥላቸው። እሺ ሌላ ላሳያችሁ። ሌላ ነገር ደግሞ ራስ ልብስ ምናምንም አለ። እሱን ላሳያችሁ። ሳየው በጣም ያማረኝ ትራስ ልብስ ነው። አይኔ ላይ ገባ። በጣም የሚያምር ትራስ ልብስ ነው። ለየት ያለ አሰራር ነው። አዲስ ነገሮች ናቸው። ከለሩም በጣም ያምራል። ቤት ያፈካል ብዬ አስባለሁ። ይህን ከለር በጣም ብዙ አይነት ከለር አለው በምትፈልጉት ማለት ነው። ይሄ ራሱ በጣም ለየት ያለ ከለር ነው። ልብስነቱም ወጣ ያለ ነው። የመጅሊስ በዳርዳሩ በመጅሊስ ሆኖ መሀል ላይ ደግሞ ከፋይ ማለት ነው። በከፋዩ ነው። አሪፍ ትራስ ልብስ ነው። ይሄም ባህሩ ከፈለጋችሁም ባህሩ አለ። ይሄ ቤት አሳይቻችሁ ነበር በእኔ አይደል? ይሄንን መስነፍ ይባላል። ይሄ ልብሱ የባህሉ ልብስ ማለት ነው። ይሄም በጣም የሚያምር ነው። ይሄንንም ያላችሁ ልጆች አላችሁ ከፈለጋችሁ አለ፣ ታዛዥ ነኝ ይላለው። እዚህ ጋር ደግሞ አልጋ ልብስ አለኝ። አልጋ ልብስ በጣም የሚያምር አልጋ ልብስ ነው። ዋው ወላሂ በጣም ያምራል። ሜትር ከ50 ነው። የሜትር ከ50 ነው። በጣም ለየት ያለ አልጋ ልብስ ነው። ወላሂ በጣም ነው የሚያምረው። እኔ ራሱ በጣም ወደድኩት። ትራስ ልብስ አለው የራሱ። ለሳሎናችሁም ለአልጋችሁም ማች አድርጋችሁ ማሰራት ትችላላችሁ ማለት ነው። ይሄን
የዚህ ትራስ ልብስ ይሄ ነው። ሁለት ትራስ ልብስና ሀያ አልጋ አለው። ሌላም ደግሞ እንደ ምርጫችሁ ነው፣ ጨምራችሁ ማዘዝ ትችላላችሁ። ቤቢ ምናምን ካስፈለጋችሁ አንድ ላይ ማዘዝ ትችላላችሁ። ከለር አለው ይሄ፣ በዚህ ከለርም አለ፣ ዶቃ ከለር ማለት ነው። ሰማያዊ ወይም ውሃ ሰማያዊ ምናምን ይባላል። ይሄ ለየት ያለ ትራስ ልብስ ነው። ይህ ቆሻሻ ፓስኬቶችም አሉ። እነዚህ ቆሻሻ ፓስኬቶች ናቸው። በምትፈልጉት በመረጣችሁት ትራስ ልብስ ከለር ይሰራል ማለት ነው። ይሄ የሶፍትም አለው። እቻት የሶፍቷ እቻት ሶፍቱ የሚወጣው እንደዚህ ነው ማለት ነው። እዚህ ጋር ሞሰብ አለ። ሞሰብ የምትፈልጉ ልጆች አላችሁ፣ ይሄ ሞሰብ አለኝ። እነዚህ ሞሰብ በጣም ምርጥ ሞሰቦች ናቸው። ይህ የሞሰብ ልብሶች እነዚሁት አልብሼ ላሳያችሁ። የሞሰብ ልብሷ ገበር አላት፣ ሁሉ ነገር የተሟላ ነው። በጣም ያምራል። እሺ በዚህ በኩል ያለውን ፎቶ አስገባላቸው። ይሄ ራሱ ጋር እንደዚህ አይነት ቤቢ እንደ ከረሜላ ምናምን ከፈለጋችሁ መሰራት ይችላል ማለት ነው። የምትፈልጉትን ነገር ማሰራት እንችላለን። እናንተ የሚጠበቅባችሁ ማዘዝ ብቻ ነው ማለት ነው። እስኪያቸው እነዚህ ከለሮች ከዚህ ጋር መምረጥ ትችላላችሁ። በጣም የሚያማምሩ ናቸው ያሉት ትራስ ልብሶች። ይህ ትራስ ልብስ ይህ ራሱ የሚገርም ነው። ወጣ ያለ ከለር ነው። በጣም ያምራል። ይህንንም እስከ ቆሻሻ ፓስኬቱ እስከ ሶፍቱ ሁሉንም ማች ተደርጎ እናቀርባለን ማለት ነው። ይሰራል። የምትፈልጉትን ነገር ማዘዝ ትችላላችሁ ማለት ነው። የማናቀርበው ነገር የለም። መጋረጃውም እዚህ ጋር አለን። ከለር አለው። ያሳየናችሁ ነገር ከለር አለው፣ ሁሉም ነገር ማለት ነው። ይሄ ለማሳያ ያክል ነው። ከለር በምትፈልጉት ከለር እናቀርባለን ማለት ነው። ይሄ ሌላም ደግሞ አዲስ ትራስ ልብሶች አሉን። አዲስ የምትፈልጉትን ትራስ ልብስ መርጣችሁ ስክሪንሾትም ቢሆን እያነሳችሁ ሊንክ እናስቀምጣለን። ስልክ ቁጥራችንም አለ፣ በዛ ማዘዝ ትችላላችሁ ማለት ነው። እነዚህም አሉ። የምትፈልጉት በምትፈልጉት ነገር መስራት እንችላለን። እኛ ማዘዝ ብቻ ነው የሚጠበቅባችሁ እንዳልኳችሁ። እናንተ ያው ምንጣፉም እዚህ ጋር አለን። ሞኬትም አለን። አይታይምና ነው ውስጥ ላይ ማለት ነው። እስኪ ሌላ ሱፍራ ምናምን አለ ላሳያቸው። እዚህ ጋር ሳሉ ሱፍራም አለን። ይሄ የምግብ ሱፍራ ነው። ይሄ ምግብ ነው። ለምግብ ስትፈልጉ በእንደዚህ አይነት መልኩ ይሰራል ማለት ነው። በትራስ ልብሳችሁ ማች ተደርጎ ለምግብ፣ ለጀበና መፈረሻም፣ ለቡና መፈረሻም መስራት እንችላለን ማለት ነው። ከለር አላቸው እንዳልኳችሁ። እናንተ እዘዙ። ይሄም የምግብ ነው። በትራስ ልብስ በዚህ አይነት ካዘዛችሁ በዚህ አይነት ይሰራል። በምትፈልጉት በመረጣችሁት ልብስ አይነት ይሰራል ማለት ነው። ላሳያችሁ ብዬ ነው ዛሬ። የሀሩ ደግሞ እዚህ ጋር አለላችሁ። የሀሩ ልብስ የመስነፍ ያልኳችሁ ከለር አለው። ብዙ አይነት ነው የመስነፉ ልብስ። እዚህ ጋር ሌላ አይነት አለ። ይሄም አለ ማለት ነው። የመስነፉ ይሄ የሀሩ ልብስ ያልኳቸው ባህሉ በዚህም አለ በዚህም አለ። እኔም ጋር ባለው አሳይቻችኋለሁ። ውስጥ ላይ የሚያሳይኋችሁ አይነት ይመስላል ማለት ነው። ረኮቦትም አለን እዚህ ጋር። ረኮቦትም ከፈለጋችሁ ረኮቦት አለ። ረኮቦት ብዙ አይነት ረኮቦቶች አሉ። እነዚህ አሉ። ሰርቪስ አለው። ላሳያችሁ ሁሉንም። ይህ ሰርቪስም አለው። የጀበና ማስቀመጫ አለው። ማጨሻ አለው ማለት ነው። በጣም የሚያምሩ ረኮቦቶች ናቸው እነዚህ። እዚህ ጋር ፍራሽ ምናምን አለን።
የፍራሽ መጅሊስ ነው የሚመስለው። ይሄ ደግሞ በጣም ለየት ያለ ነው፣ በጣም ያምራል። ጥንካሬው መጅሊስ ነው፣ ያው ቀለል ያሉ መጅሊሶች ማለት ነው። እነዚህ ቀለል ያሉ መጅሊሶች ናቸው፣ በጣም ነው የሚያማምሩት። እነዚህ ከረሜላዎች ናቸው፣ ትናንሾቹ ቤቢ ማለት ነው። በጣም ያምራሉ። እስኪ እንዴት አያችሁት? አዘዛዘዝ አድርጉ እንዳያመልጣችሁ። ወላሂ በጣም የሚያማምሩ የሚገራርሙ ትራስ ልብሶች፣ ፍራሽ ልብሶች ናቸው የመጡት። አሁን ዘንዘራም ከፈለጋችሁ ደግሞ ዘንዘራ አለን እዚህ ጋር። ቢምቢ እንትላላችሁ ማለት ነው። እቺ ዘንዘራ ነች። እነዚህም ዘንዘራ ናቸው። ቤት የምጠቀምባቸው አይነት ዘንዘራ ናቸው እነዚህ። ላሳያችሁ እስኪ ውስጥ በትቼ የድንኳኑ ዘንዘራ ማለት ነው። ታያችሁት? ይሄ ዘንዘራ ነው፣ እንደ ድንኳን ነው፣ ይዘረጋል ማለት ነው። ዘርግቼ ላሳያችሁ። ድንኳን ነች እቺ። ላሳያችሁ፣ ቆይ ዘርግቼ። በጣም ምርጥ ዘንዘራ ነች። ቢያለኝ እኮ አልወጣም ብሎ በቃ ልፈታም አለኝ ሳሌ እና እንደዚሁ ላሳያችን እና ይሄን ይመስላል ማለት ነው የዛሬ ውሎዬ። እንዴት አያችሁት? ለቻናላችን አዲስ የሆናችሁ ሰብስክራይብ እያደረጋችሁ ለቻናላችን ተቀላቀሉ። ነባር ቤተሰቦቻችን ላይክ ኮመንት እያስቀመጣችሁ አበረታቱ ላለውኝ። ያው እኔ ብቻዬን ቪዲዮ ስሰራ እደናገጣለሁ እና